ነው ቲፒኤልኤፍ ጤነኛ ነው እንዴ? ቲፒኤልኤፍ ምን አባሽ አረጋለሽ? ቲፒኤልኤፍ ሸርሙጣ ነው ሲረዳም ሲሸርሙጤ ኖሮ አዲስ አበባ እኔን ጠይቀኝ ስለ ቲፒኤልኤፍ ያማታል እንዴ እቺ? ሽሬ ሄደሽ እነ ሙሉ የሚባሉ ትምህርት ቤት የተከፈተላቸው ቲፒኤልኤፍ ነው የከፈተው ልንገርሽ። እነ መብራት የሚባሉ መቀሌ ባለ G+5 ቲፒኤልኤፍ ነው የከፈተላቸው። አንቺ ምን አባሽ አረጋለሽ? አንቺ ቅማላም እከካም ቆማል እናትሽን ሰፈርሽን ስትቆም ይሄን ያደግሽው አሁን ደግሞ ቲፒኤልኤፍ ትለኛለች ጭራሽ። አረ ቲፒኤልኤፍ ይብዳሽ። ጤነኛ ውሃ እንኳን የለሽም። ጤነኛ ውሃ እንኳን የለሽም። መብራት እንኳን የላችሁም። ክሊኒክ የለሽም እኮ። ህዝብ አልሳደብም። የትግራይ ህዝብ የዋህ ነው፣ ምንም አያውቅም። እዚህ ያለውና ቲፒኤልኤፍ ነው የሰው በላተኛ። እነዚህ ደግፉታላ በዶላር፣ እሱ ደግሞ የትግራይን ህዝብ ያስገድላል። እንዴ ቲፒኤልኤፍ እኮ ነው የሚገድላቸው እኮ። ምን ሆናችሁ ነው እናንተ? እኔ ስቱፒድ ነኝ እንዴ? ትግራዋይ አማርኛ የሚያወራውና የጎጃም አማርኛ እንዴት ነው እኔ ማለየው? እናቴ እኮ ጎጃሜ እኮ ናት። ትግራዋዩ በአማርኛ እያወራ ሲገለው ምንድን ነው ያላችሁ እናንተ? አማራው አማራ ነው፣ ይሄ ግን አክሰንቱ የአማራው አልነበረም፣ የትግራዋይ ነው የነበረው። የተናገረው አማራውን ግደለው ትግሬውን ግደለው ያለው ትግራዋይ ነው። ራሱ ትግራዋይ ነው። ምን ሆናችሁ ነው በውሸት የምትመሩት? እንዴ እኔም በጣም ነው የምናገርሽ እያንዳንድሽ። እዚህ ትግሬ ነኝ። ቲፒኤልኤፍ ለካሽው ይበዳ። ቲፒኤልኤፍ ይብዳሽ ዘግዝቆ። አንቺን ግን በአሁን ሰዓት አይበዳሽም። ብር የለውም አልቋል። የለም ከየት አባቱ ያመጣል? ጨረሰው በሸርሙጣ በናቢሲን የገብረ ገርግስ ነው የጨረሰው ብሩን። አዲስ አበባ ልንገርሽ፣ ጋዝ ላይት ምናምን ቤት እየተዘጋ ቦሌ እነ ሀዳስ የሚባሉ ባለ ውስኪ ቤቶች፣ ባለ ዲያመንድ፣ ባለ ወርቅ ቤቶች ቲፒኤልኤፍ በርቶ የከፈተላት ነው እንጂ የትግራይ እናት ባዶ እየሄደች ነው። የትግራይ እናት እራባት፣ የትግራይ እናት ክሊኒክ አላት ብሏል አላለም? ይሄ ፖለቲካ አይደለም። ልክልክሽን እየነገርሽ ነው። ምድረ ማይም ፖለቲካ አትበይ፣ ምንም አታውቂም ስለ ፖለቲካ። ይሄ ማይኑንግ ነው፣ ሪል ማይኑንግ፣ የምናውቀውን ያደግንበት። ውሸታም ይብዳስ። አታወድ ሸርሙጣ ኪንግ ነው አላንተ። ቲፒኤልኤፍ ይላል። ማን ነው ቲፒኤልኤፍ? ስድስተኛ ክፍል ተማሪ ቲፒኤልኤፍ? ማን ነው ቲፒኤልኤፍ? እነማን